بترك لانديت يبار إلي بسري دي تسرى منغاغا تغطى ملات بترك كجلباغار بمغاجتو منغاغوان ياتاچو يبار إلي تمرا ماريوش بسري دي تكنولوجيا مرتوتن منغاغا غط مولات بملكام تينن نتلاي اندت جاي مادرغاچون بي بي سي بتكنولوجيا عمدو سراسن ببوال با دغاو مولو بمولو يتغداون يليوان منغاغا تيتانيوم كتسنيا قوس بتسرى سو سراش منغاغا بتساكاونيتا متكات مچالونم نو بترك يپاموكالي يونيفرسيتي يگلص 45 كيلو جرام እንደምትመዘን የተገለጸው የባህር ኤሊዋ ጉዳት እንደደረሰባት የፓሙካሌ ዩኒቨርሲቲ ስር ወደሚገኘው የምርምር የነፍሳድን ተቋም በመወሰዷ ህይወቷን ከከፍተኛ አደጋ መታደግ ተችሏል። ለኤሊዋ በተደረገላት የሲቲ ስካን ምርመራ አማካኝነት ከተፈጠረው የኤሊዋ መንጋጋ ጋር ተቀራራቢ የሆነና እንደቀድሞ መመገብ የሚያስችላትን መንጋጋ ዲዛይን አድርጎ ለማዘጋጀት መቻሉንም ነው። ቢቴክ የተሰኘውና መሰል የቴክኖሎጂ ውጤቶችን ለሰው ልጆች ጭምር በማምረት የሚታወቀው ተቋም ያስተዋወቀው አኩስ 3 የተሰኘችው የቼሊ አዲስ የተገጠመላት መንጋጋ ምን ያህል ምግብ ለመመገብ እየተቀማት እንደሆነ ለማረጋገጥ በማገገሚያ ተቋሙ ለጥቂት ጊዜያት እንደምትቆይ ነው የተመለከተው። ዘገባው የቢቢሲ ነው።